ሰላም አለይኩም ወራህመቱላሂ ወበረካቱሁ እና ወንድሞቼ እንደም ክርስቲያን ወገኖቻችን ሰላም ብያችኋለሁ ኢንሻአላህ አጥር ያለ መልእክት ይዤላችሁ ቀርብ ያለው መልእክቱም እንግዲህ በወንድማችን አብዱ ዙራ ይጠነጥናል አብዱ እንደምታውቀው ከትላንት ወዳ ፓርት 1 እና እንደውም ፓርት 2 የኮሜዲ ስራ ሲሰራ አይታችኋል በፓስተሩ ላይ ማለት ነው ስለዚህ የአብዱ ጥፋት በዚህ ላይ ምንድን ነው ጥፋቱ ምን አጠፍቷል እስቲ የምሎን አብረን እናያለን በመጀመሪያ አብዱ የሰራውን ስራ ከመሬት ተነስተው አይደለም የሰራውን ሪያሊቲ መሬት ላይ ያለው ሰው የሰራውን ከሌላ ኮሜዲ ወደ ሌላ ኮሜዲ ተላለፈ እንጂ ምንም ማለት አይደለም እንደኔ ማለት ነው ያው ፓስተሩ ኮሜዲ ነው የሚሰራ ከፓስተር ኮሜዲ ወደ ልጅ አብዱ ኮሜዲ ተላለፈ እንጂ ምንም ትርጉም ያለ አይመስለኝም ድንገት እናንተን ያንጫጫችሁ እንዳየሁት ኢየሱስ ጌታ ነው ኢየሱስ ያድናለው የምለው ቦታ ላይ ይመስለኛል እንደውም እኔ አብዱ ኢየሱስን ያለ ቦታ ደረጃ ሰጥቶት ቦታውን ከፍ ያደረገ ይመስለኛል ልትደሰቱ ይገባ ነበር ምክንያቱም ኢየሱስ ሊያድንም አይችልም አድንም ራሱ ኢየሱስ ጌታ አይደለም ጌታም ሊሆን አይችልም ራሱ እንደ እምነታችን እንደምናምነው ማለት ነው በቁርአን ብንሄድ ማለት ነው በመጽሐፍ ቅዱስም ብንሄድ ኢየሱስ ክርስቶስ ጌታ ሊሆን አይችልም ጌታም አይደለም ግን ሰው ተሰጥቶት ስም ነው ስሙን ደግሞ ሰው እንደጠራህ እንደፈለገ ሊጠራ ይችላል ያ ደግሞ አንተ በህይወት ኑርህ ለምን ጠራህ ይካላልክ ምንም ማድረግ አትችልም ማለት ነው ስለዚህ ምን ልላችሁ ፈልጌ ነው አብዱ እንደውም ልታመሰግኑት ይገባል እንጂ አብዱ ምንም አላጠፋም እናንተ ልትናገሩ ምገባ አብዱ ገና ትንሽ ይሄ ልጅ ተውና ትልልቆች ልቃውንት ምባሉ ፓስተርና ቄስ ምባሉ በየሽቁርቁሩና በየሚዲያው ወጥቶ ነብይ መሐመድ ሰለላሁ ዐለይሂ ወሰለም የሰይጣን መልእክትን ያስተማረ ነበር የመልእክት የሰይጣን መልእክት ነው እሱ የሰይጣን መልእክተኛ ነው ሰው ሲያታልል ነበር ጦንቃይ ነው ብሎ በቴሌቪዥን ሲያስተላልፎ ነበር ሲናገሩ ምንም ትንፍሽ ያላላችሁ ሰዎች አሁን ዛሬ አብዱ በኮሜዲ ፓስተር ላይ ኮሜዲ ሲሰራ ምን እንደማንጫጫቹ አላቅም ነኝ ምን እንደማንጫጫቹ አላቅም ሐሰተኛ ነብዮች እንደሚመጡ ኢየሱስ ክርስቶስ ተናግሯል ከነዛ መካከል አሁን መሰሩት እነ እዩ ጩፋ እነ ማን ነው አንዱ ይሄኛው እሱ የሰራበት ሰውዬ ነብዩ ተብየው ማለት ነው ሁላቸውም ሐሰተኛ ነብዩ ሸታሞች ናቸው ምንም ነገር ኮሜዲ ነው የሚሰሩ ህዝብን ነው የሚያጣለሉት ያ ላይ ደግሞ ኮሜዲ ቢሰራ እንደውም ልትዝናኑበት ይገባል እኔ እንደውም ተቀይሜያለሁ አብዱን ምክንያቱም ኢየሱስ ጌታ ነው ማለት አልነበረበትም የፈለገ ለቀልድ እንኳን ቢሆን ኢየሱስ ያድናል እንኳን አይገባም ነበር ለቀልድ እንኳን ቢሆን ያለው እነታ ያለ ስለሆነ ለቀልድም ባለው ነገር በእምነት ጉዳይ ቀልድ ስለሌለ ማለት ነው ስለዚህ እናንተ ዛሬ የሚያንጫጫችሁና በዚህ ዙሪያ ላይ እሱ ይሄን ሰራ ብላችሁ ቁርአንን የምታቃጥሉ ሰዎች ምን አይነት አምሮ እንዳላችሁ አላቅም በመጀመሪያ ይሄ ዝቅጣች መሆንሽን ነው የሚያሳየው ለእምነትሽ ክብር አለመኖሩ ነው የሚያሳየው ድንገት ሊውልኝ ወጥተሽ እዛ ላይ ይሄ ተባለ ብለሽ ቁርአን ካላቀጠሽ በስተቀር የተማረና የተመራመረ እምነቱን በትክክል የሚያቅ ክርስቲያንም ይሁን ፕሮቴስታንት ይህ ልጅ ተናገረ ብሎ መጥቶ የሰውን እምነት መጻፍን መቅደድ ማህይምነት ነው እኔ የፈለገ ነገር እንኳን ቢሆን ፓስተሮቹ እንዲያደረጉ ቄሶቹ እንዲያደረጉ ብሎ ከሙስሊም አንድ ቀን በአይኔ አይቼ ማላቆ ነገር ቢኖር መጽሐፍ ቅዱስን ሲያቃጥሉ አይቻላቅም ምክንያቱም የሰው እምነት ታከብራለ የራስህም ይከበራል ማለት ነው ተስማማን አንቺ እምነትሽን ቦታ ስለሌለሽ ሰው እንዳንቺ መጥቶ መጽሐፍ ቅዱስ እንዲያቃጥል ፈልገሽ ከሆነ በጣም ተሳስተሻል በእኛ በኩል ሙስሊሞች ይሄን በፍጹም አያረጉ ይሄ ደግሞ ጀብድነት አይደለም እንደሁም አብዱን ብትቺ ባናገርሽና ባናገርሽው ነበር በቀጥታ ሄደሽው ከዛው እጪ ግን አብዱ ይሄን ተናገረ ይሄን አለ
አንድ ፍሬ ልጅ እንዴ ካንጫጫችሁ ምን ልትሆኑ ነው እንግዲህ? በእናንተ እየቀለዳለ እኮ ፓስተሩ ራሱ ነው። በቦክስ እና በካልቾ ኢየሱስ ያድናል ብሎ ሲገላበጥ መካና መዲና ገባለው ብሎ ሲጨፍርም ብሎ እሱ ነው። እኛ ምንም መልሰሰጠ ነው ስለምንነቀው ውሸታም ስለሆኑ የሚያወሩት ሁሉ ምንም ተጨባጭ ነገር ስለሌለ ለብራቸው ብሎ ከህዝብ ብር ለመሰብሰብ ብሎ ድራማ እንደምሰሩ ኮሜዲ እንደሆኑ ስለምናቅ ምንም አንናገርም። አንዳንዴ ደግሞ የሚያስፈልግበት ቦታ በስርዓቱ መልስ እንሰጣለን። ከዛ ውጪ አንድ ኮሜዲ ተነስተው ሌላኛው ኮሜዲ ላይ ብሰራ ይሄ ሁሉ ሊያንጫጫችሁ አይገባም በፍጹም። ስለዚህ አሁንም ሄዳችሁ አብዱና መሰግኑ ለተመሰግኑ ተገባል። ምክንያቱም ኢየሱስ ጌታ ነው ብሎ ለእናንተ ስላረጋገለጠላችሁ ማለት ነው። ናም ለእናንተ ጌታ ሊሆን ይችላል፣ ለኛ ግን ጌታ አይደለም ሊሆንም አይችልም። ስለዚህ ኢየሱስ ጌታ ያድናል ብሎ እንደ ኮሜዲ መስራት እንደውም ሰው ማስተማር ነበር። ሰው በድራማና በቀልድ አድርጎ እምነትን እንድማር ያደርጋሉ። ከነዛ መካከል አብዱን ሰው ጫወታና ቀልድ አድርጎ እምነታችን አስተምሮላችኋል ብታውቁ ኑሩ። ልጆ ጥምጣም ስላደረገበት ከሆነ ደግሞ ያ ሄዳችሁ እዩ ጩፋ ነው የሚባለው እሱን ጠይቁት። እሱ ነው ህዝብን ለማጣለል ጥምጣም ያደረገ ምን ይያለ ኢየሱስ አድናለ ይያለ ህዝብን እዛም ያመጣ። ስለዚህ አምሮአችሁ እንዴት እንደሚያስብ አላቅም። ሀገር የናንተ የበላይ ብቻ ልታደርጉት ፈልጋላችሁ? የኛ ክርስቲያኖች ብቻ ነው? ክርስቲያኖች እንደፈለጉ ስዘረጠጡና ስሳደቡ ማንንም እናገራቸው የለም። አንድ የተሰራ ኮሜዲ ወጥቶ ሲሰራ ደግሞ ኡ ህዝብ ይላል። መንግስት ተናግሯል፣ ህዝብ ተናግሯል። ኢትዮጵያ ውስጥ ነው አለው። ኢትዮጵያ ውስጥ ተቀምጦ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሳደበው አሉት። የሰው እምነት እየነኩ አይደለም እነሱ? ንገሩን እስቲ በየጫካና በየገዳሙ ቀረጻ ቀርቦላቸው ነብዩ መሐመድ ሲያንቋሽሹ እስልምና እምነትን ሲያንቋሽሹ ማን ተናግሯቸው አቃል? ማንም የተናገራቸው ሰው የለም እኮ። ስለዚህ እንዳነት ትልልቅ አዋቂ የሚባሉ ሰዎች እንኳን ኢትዮጵያ ላይ ተቀምጦ ህዝብና ህዝብ የሚያጋጭን ትምህርትን ያስተምራሉ። በየቤተ ክርስቲያኑ የምታስተምሩት ጥላቻን ነው። ያ ማን መልተናገራችሁ? ምህረተ አብ እና ዲያቆን ዳንኤል ነው የሚባለው። እነሱ የሚያደርጉትና የሚሰሩ እያያችሁ አይደለ እንዴ? ጥላቻን እየሰበኩ አይደለ እንዴ? እምነታችን እንዴት እንደምናገረው አላያችሁ? ዛሬ እዚህ ልጅ ታያችሁ የሱ እንዲህ ጎልቶ የታየበት ምክንያት ድንገት ሚዲያ ላይ ስለምጠቀም ብዙ ሰዎች ስላዩና ሼር ስላደረጉ ጭንቅላታችሁን አዙሮ እንጂ እሱ ጥፋት አለው ብዬ አልገምትም። ትክክለኛ ኮሜዲዎች የሰሩትን በኮሜዲ መለሰላቸው። ስለዚህ ምንም ተንጫጫችሁ ምንም በላታ ወርዱ። እናንተ ቁርአን ስላቃጠላችሁ እናንተ ስለምናን ስለተሳደባችሁ እኛ የእናንተን እናቃጥልም መጥን ማንሳደብም። ራሳችሁ እዛው ቻላችሁ ተሳደቡ። ተሳዳቢዎች መሆናችሁ ስለምናቅ ምን አይመስልንም ማለት ነው። ስለዚህ መልካምነት ለራስ ስለሆነ ከቻላችሁ መልካም ስሩ፣ ካልቻላችሁ ቀጥሉበት። ከሚያዋጣችሁ ከሆነ አንድ ቀን ደግሞ ለዚህ ለምትሳደቡት ነብይና እንዲሁም ለምትሳደቡትን አላህ ለምትቀዱትን ቁርአን ተበረከኩ ይሆናል ኢንሻአላሁ ተዓላ። ይህ ደግሞ ዕውቀት ላይ ተመሰርቶ እንጂ እንዲሁም በጨፈራና በጨብጨባ ብቻ መሰበክና ምን ነገር አይደለም። ስለዚህ ዕውቀቱ ስገባችሁ ስትማሩ ስትመራመሩ እንደ ሰው ማሰብ ስትጀምሩ እውነቱ ይገባችኋል። ለእምነቱ ተንበርክካችሁ እጅ ትሰጣላችሁ።